ተማሪዎች ያለፈው ቪዲዮአችን ላይ ዳታ ወይም ዴታ ምን ማለት እንደሆነ አይተን ነበር። አሁን ደግሞ ዴታን ስንሰበስብ እንዴት አድርገን ማቀናጀት እንዳለብን ወይም ደግሞ በጥሩ ሁኔታ ስርዓት ባለው ሁኔታ እንዴት ማዘጋጀት እንዳለብን እናያለን። ይሄን ማለት ዴታውን እንዴት ማሳየት እንደምንችል ማለት ነው። አሁን ለምሳሌ ብዙ የምንጠቀምበት የታሊ ወይም የቆጠራ አይነቶች አሉ። አንዱ ለምሳሌ መስመሮችን በመጠቀም ሊሆን ይችላል። አሁን ለምሳሌ ስንት ሰው ቀይ ቀለምን ይወዳል? ክፍላችሁ ውስጥ ስንት ተማሪ ቀይ ቀለምን ይወዳል የሚለውን ጥያቄ ለመመለስ ብንፈልግ እና ለምሳሌ አንድ ሰው ከሆነ አንድ እንደዚህ እናደርጋለን። ሁለት ሰው ከሆነ ሁለት፣ ሶስት ሰው ከሆነ ሶስት፣ አራት ሰው ከሆነ አራት እናደርግና ከዛ አምስት ሰው ከሆነ አራቱን እነዚህ መስመሮችን እናደርግና አምስተኛውን እንደዚህ እናደርጋለን። ይሄ ማለት አንድ ማለት ነው፣ ይሄ ሁለት ማለት ነው፣ ይሄ ሶስት ማለት ነው፣ ይሄ አራት ማለት ነው፣ ይሄ አምስት ማለት ነው። እና አሁን ለምንድን ነው እንደነዚህ በዚህ አይነት መስመሮች የምንጠቀመው እነዚህን ቁጥሮች መጻፍ ስንችል ልትሉ ትችላላችሁ። ግን ቶሎ ቶሎ ዳታ እየሰበሰባችሁ ሳለ ከመደመር ይልቅ መጀመሪያ አንድ ሰው አጋጥማችሁ ከዛ ሁለተኛ ሰው ሲያጋጥማችሁ እያንዳንዱን እንደዚህ ያደረጋችሁ ከመትደምሩ ዝም ብላችሁ እነዚህን ጭረቶች ጫር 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 ያደረጋችሁ መጨረሻ ላይ ስንት ጭረቶች እንዳሉ ደምራችሁ ማግኘት ትችላላችሁና ፈጠን ባለው ሁኔታ ዳታ ለመሰብሰብ ሲባል ነው እንደዚህ በስዕላዊ መሰረት በስዕላዊ መልክ እንደዚህ የምንጽፋቸው ማለት ነው። ይሄው 1 2 3 4 5 ማለት ነው። በቀላሉ ቶሎ ቶሎ ብለን ጫር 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 አድርገን ዴታችንን ስንሰበስብ ማለት ነው። እና አሁን ለምሳሌ ይሄንን ጥያቄ ለተማሪዎቻችሁ ለክፍል ውስጥ ላሉት ጓደኞቻችሁ ጠይቁ ብንላችሁ ለምሳሌ ስንት ወንድምና እህት አላችሁ የሚለውን ጥያቄ ማለት ነው። ምንም ወንድምና እህት የሌለው አለ፣ አንድ ያለው፣ አንድ ወንድም ወይም እህት፣ ሁለት ወንድም ወይም እህት፣ ሶስት ወንድም ወይም እህት ወይም አራት ወንድም ወይም እህት ያለው ሰው አለ አይደለም? እና ይሄ በነገራችን ላይ እኛ ወንድምና እህት እንላቸዋለን እንጂ ወንድምና እህት አንድ ላይ ሲሆኑ በእንግሊዘኛ siblings ነው የሚባለው። How many siblings ማለት ስንት ወንድምና እህት እንደማለት ነው። ስለዚህ አንድ ላይ ነው የምንቆጥራቸው። ወንድ ነው ሴት ነው አንልም። siblings ሲባል ያው የእናት ልጅ ወይም የአባት ልጅ ሲሆን ማለት ነው። እና ታሊ የሚለው ያው ቶሎ ቶሎ ጫር ጫር ስናደርግ ማለት ነው። ከዛ ይሄ ታሊው ራሱ በፍሪኩዌንሲ በቁጥር መልኩ እንደዚህ ሲጻፍ ያው ስንቴ እንዳጋጠመን የሚገልጽልን ያው እዚህ ጋር ቦታ ትቼለታለሁ። አሁን ለምሳሌ ወንድምም እህትም የሌለው ተማሪ ቢኖር እና ወንድምም እህትም የሌላቸው የተማሪዎች ቁጥር አራት ሊሆን ይችላል። ለምሳሌ ቤቲን ስትጠይቋት አይ እኔ ወንድምም እህትም የለኝም ስትል እሷን ቤቲን ስታጋጥማችሁ አንድ እንደዚህ ያደረጋችሁ። ከዛ ደግሞ ሄዳችሁ ሌላ ሰው ደግሞ ስትጠይቁ ከዛ ሌላ አጋጠማችሁ ቢኒያም የሚባል እሱ ደግሞ እሱም ወንድምም እህትም የለውም ስለዚህ እንደዚህ ታደርጋላችሁ። ልክ ዜሮ ላይ ማለት ነው የለውም ማለት። ከዛ ሌሎችን ጥያቄ ባለ ሁለት ወንድምና እህት ባለ ሶስት ወንድምና እህት ምናምን ብዙ አጋጠማችሁ ከዛ ደግሞ እንደገና ሌላ ተማሪ አጋጠማችኋል ሐሰን የሚባል ሐሰንም ወንድምም እህትም የለኝም አለ። ከዛ እንደዚህ ያደረጋችሁ ያጋጠማችሁ ማለትም ወንድምም እህትም የሌላቸው ተማሪዎች 6 ቢሆኑ በዚህ ሁኔታ ልትጽፉ ትችላላችሁ። እነዚህ እንግዲህ 1 2 3 4 ተማሪ ነው እዚህ። ከዛ 6 ከሆኑ ወንድምም እህትም የሌላቸው ይሄኛው አምስተኛ ይሆንና ከዛ ስድስተኛው እንደገና እንደዚህ ተብሎ ይጻፋል ማለት ነው። ከዛ ደግሞ እየዞራችሁ እንግዲህ አንድ ወንድም ወይም እህት ያለው ተማሪ ደግሞ ስታገኙ እንደዚህ ታደርጋላችሁ። ከዛ ሁለተኛውን ስታገኙ እንደዚህ ታደርጋላችሁ። እንግዲህ አንድ ወንድም ወይም እህት ያለው ተማሪ አንድ ብቻ ነው ማለት ሁለት ብቻ ናቸው እንበል። ሁለቱን እንደዚህ አድርገን እንጽፋለን። ከዛ ደግሞ ሁለት ወንድምና እህት ያላቸው ሰዎች ቁጥራቸው እንግዲህ 7 ነው እንበል። 7 ከሆነ ማለት የዞርን ያጋጠሙን እንዲህ ያልን የጫርን ነበር እስካሁን ድረስ። ከዛ ያው ጭርን ስንጨርስ እንደዚህ ይሁን ሊሆን ይችላል። እንግዲህ 7 ናቸው፣ ይሄ 5 ነው። ከዛ 6 7
እንግዲህ ከዛ ደግሞ ሶስት ተማሪው ሶስት ወንድም ወይም እህት ያለው ተማሪ ቁጥር ደግሞ የዞራችሁ ስትጠይቁ አንድ ሲያጋጥማችሁ እንደዚህ ታደርጋላችሁ፣ ከዛ ሁለተኛው ሲያጋጥማችሁ እንደዚህ ታደርጋላችሁ፣ ሶስተኛው ሲያጋጥማችሁ እንደዚህ ታደርጋላችሁ። ከዛ ከሶስት በላይ የለም፣ ሶስቱ ብቻ ናቸው ሶስት ወንድም እና እህት ያላችሁ። ስለዚህ እንደዚህ ያደርጋችሁ ትተውታላችሁ ማለት ነው። በዚህ ሁኔታ ትተውታላችሁ። ከዛ እንግዲህ አራት ወንድም እና እህት ያላችሁ ተማሪዎችን ደግሞ እንደዚሁ የዞራችሁ ስትጠይቁ እንግዲህ 10 አራት ወንድምና እህት ያለው ተማሪ አለ ማለት ነው። ለምሳሌ 10 ናቸው ክፍላችሁ ውስጥ አራት ወንድምና እህት ያላችሁ። ስለዚህ እንደዚህ አድርጋችሁ ትጽፋላችሁ ማለት ነው። አንዱ ሲያጋጥማችሁ ሁለተኛው፣ ሶስተኛው፣ አራተኛው፣ አምስተኛው እንደሱ አይደለም። አምስተኛው እንደዚህ ነው የሚሰረዝበት። ከዛ ስድስተኛው፣ ሰባተኛው፣ ስምንተኛው፣ ዘጠነኛው፣ 10ኛው። አሁን ይሄንን በዚህ ሁኔታ ጽፋችሁ ሳለ ከዛ አሁን ቤት ስትሄዱ እነዚህን ሁላ መቁጠር ይኖርባችኋል። እና አሁን ይሄ እንደዚህ ሲጻፍ 5 መሆኑን ታቃላችሁ። ስለዚህ 5 ሲደመር 1 ይሄ 6 ነው ማለት ነው። 6 ይሄ ማለት ምንድነው? ፍሪኩዌንሲ ነው። ይሄ ታሊ የምንለው ያው በቀላሉ ሁኔታ እንደዚህ በጭረት የተጻፈ ሊሆን ይችላል፣ በተለያየ ሁኔታ እንግዲህ የተጻፈ ሊሆን ይችላል ታሊ ሲባል። ፍሪኩዌንሲ ግን ስንለው አስልተን ደምረን አንድ ላይ ስናስቀምጠው ማለት ነው። ፍሪኩዌንሲ ምን ማለት ነው? ስንት ያጋጠመን እንደማለት ነው። ስለዚህ ምንም ወንድምና እህት የሌለው ወይም ዜሮ ወንድምና እህት ያለው ሰው ቁጥር ያለው ሰው ወይም ተማሪ ቁጥር 6 ነው ማለት ነው። እሱን ከየት አገኘን? የዞርን ስንጠያይቅ ያው ቶሎ ብለን እነዚህን ጫረጫረ ካደረግን በኋላ ቤት ሄደን ያው 6 ተማሪዎች እንዳሉ ወይም ደግሞ 6 እንዳጋጠመን 0 እህትና ወንድም ያለው ተማሪ 6 እንዳጋጠመን ነው የምንጽፈው ማለት ነው። ስለዚህ ክፍላችሁ ውስጥ 6 ወንድም እና እህት የሌላቸው ተማሪዎች አሉ። አንድ ወንድም ወይም አንድ እህት ያለው ደግሞ እዚህ ጋር 2 ብለናል። ስለዚህ ያው በቁጥር መልኩ ማስቀመጥ ማለት ነው። ከዛ እዚህ ጋር ደግሞ 2 ወንድምና እህት ያላቸው ደግሞ ስንት ናቸው? 1 2 3 4 5 ነው። ይሄ ያው ገና እንዳየነው 5 መሆኑን እናውቃለን። 5 ሲደመር 2 7። ስለዚህ 7 ተማሪዎች አጋጥመውናል ማለት ነው፣ 2 ወንድምና እህት ያላቸው። ከዛ ደግሞ 3 ወንድምና እህት ያላቸው ደግሞ ስንት ናቸው? 1 2 3 3 ናቸው። ስለዚህ እንደዚህ አድርገን እንጽፋለን። 4 ወንድምና እህት ያላቸው ደግሞ 10 ናቸው። ያው ገና እንዳየ ነው እንደዚህ የተሰረዘበት 5 መሆኑን እናውቃለን። ስለዚህ እዚህ ጋር 5 አለን፣ እዚህ ጋር ሌላ 5 አለን። 5 ሲደመር 5 10 ነው። ስለዚህ እነዚህን ጭረቶች በመጠቀም በፈጣን ሁኔታ ዳታችንን መሰብሰብ እንችላለን። ከዛ ቤት ከገባን በኋላ ረጋ ብለን እየደመርን እዚህ ጋር ፍሪኩዌንሲውን ወይም ስንቴ እንዳጋጠሙን እንደዚህ አይነት ተማሪዎች 4 ወንድምናት ያላቸው፣ 3 ወንድምናት፣ 2 ወንድምናት ወዘተ ያላቸውን ቤት ከገባን በኋላ እንደዚህ ደምረን አስልተን ማስቀመጥ እንችላለን ማለት ነው። ስለዚህ ይሄ አንዱ የዴታን ሰብስቦ መግለጽ የምንችልበት መንገድ ነው ማለት ነው። እና ብዙ ገና እንማራለን።